ሰላም ጤና ይስጥልን የኢትዮ ታይምስ ተከታታዮቻችን። ከዚህ በመቀጠል የለቱን አበይት ዜናዎችን እናስደምጣችኋለን። አብራችሁን ቆዩ። በቅድሚያ ማርስተ ዜና። የሶማሌ ክልል ምክር ቤት 12 አባላቱን ያለመከሰስ መብት አነሳ። የሲጋራ ማጨሻ ስፍራን የሚገድበውና አልኮልን ማስታወቂያ የሚከለክለው አዋጅ ጸደቀ። የብሔር ግጭት በማስነሳት የተጠረጠረው የቀድሞ የሐዋሳ ከንቲባ በክልል ደረጃ የቢሮ ኃላፊ ሆኖ ተሾመ። የአማራ ብሔራዊ ንቅናቄ የጠቅላይ ሚኒስትር አብይ የወሰንና ማንነት ኮሚሽን አባላት ምርጫን ተቃወመ። በመጨረሻም 10 የጉበት በሽታ ምልክቶችን እነግራችኋለን። አብራችሁን ቆዩ። አሁን ወደ ዝርዝር ዜናዎቹ እናልፋለን። የሶማሌ ክልል ምክር ቤት የ12 አባላቱን ያለመከሰስ መብት አነሳ። የሶማሌ ክልል ምክር ቤት በዛሬው ዕለት ባካሄደው መደበኛ ስብሰባ ላይ የ12 ክልል ምክር ቤቱን አባላትን ያለመከሰስ መብት አንስቷል። ምክር ቤቱ ያለመከሰስ መብታቸው እንዲነሳ የወሰነባቸው አባላት ቀደም ሲል በክልሉ የአስተዳደር ለውጥ ከመምጣቱ በፊት በከፍተኛ የመንግስት ቢሮ ኃላፊዎች የነበሩ ሲሆን በአሁኑ ሰዓት በሀገር ውስጥና ከሀገር ውጭ እንደሚገኙም ለማወቅ ተችሏል። የክልል ምክር ቤቱ ያለመከሰስ መብታቸው እንዲነሳ ከወሰነባቸው አባላቱ መካከል አንደኛ ወይዘሮ ሱአት መሐመድ የቀድሞ የክልሉ ምክትል ርዕሰ መስተዳድር፣ ሁለተኛ አቶ አህመድ አብዲ የቀድሞ የክልሉ የፋይናንስ ቢሮ ኃላፊ እንዲሁም በክልሉ የተፈጠረው የጸጥታ ችግር ተከትሎ ጊዜያዊ ምክትል ርዕሰ መስተዳደር የነበሩ፣ ሶስተኛ ወይዘሮ ፈርሃን አብዲ የቀድሞ የክልሉ የውሃ ልማት ቢሮ ኃላፊና የሶዴፓ የማዕከላዊ ጽህፈት ቤት ኃላፊ፣ አራተኛ ወይዘሮ መጅድ መሐመድ የቀድሞ የክልሉ የሲቪል ሰርቪስ ቢሮ ኃላፊ፣ አምስተኛ አቶ አብዲ መሐመድ የቀድሞ የክልሉ የእንስሳትና አርብቶ አደሮች ጉዳይ ቢሮ ኃላፊ፣ ስድስተኛ አቶ ህበር አብዲ የቀድሞ የክልሉ የንግድና ኢንዱስትሪ ቢሮ ኃላፊ እንዲሁም የሶዴፓ የድርጅት ጉዳይ ኃላፊ የነበሩ ይገኙበታል። ያለመከሰስ መብታቸው የተነሳው እነዚህ የምክር ቤቱ አባላት ከዚህ ቀደም በሰብአዊ መብት ጥሰት በክልሉ በተለይም ሐምሌ 28 ቀን 2010 ዓ.ም ተከስቶ በነበረ የጸጥታ ችግር ተሳትፈዋል በሚል እንዲሁም በሙስና ወንጀል የተጠረጠሩ መሆናቸውን ፋና ዘግበዋል። የሲጋራ ማጨሻ ስፍራን የሚገድበውና አልኮልን ማስታወቂያ የሚከለክለው አዋጅ ጸደቀ። የኢትዮጵያ የምግብ የመድኃኒትና የጤና ክብካቤ ባለስልጣን መስሪያ ቤት አርቅቆ ለተወካዮች ምክር ቤት ባቀረበውና ምክር ቤቱም ከተወሰኑ ማሻሻያዎች ጋር ባጸደቀው አዲስ አዋጅ የአልኮልና ትንባሆ ማስታወቂያ እንዲሁም ሽያጭ ላይ ጥብቅ ቁጥጥር እንዲደረግ ደንግጓል። በተለይም ትንባሆን በተመለከተ አዋጁ በአፍሪካ ደረጃ እጅግ በጣም ጥብቅ እንደሆነ እየተነገረለት ይገኛል። የኢትዮጵያ የምግብ የመድኃኒት የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን መስሪያ ቤት የፌስቡክ ገጽ ላይ ባገኘነው መረጃ መሰረት አዲሱ አዋጅ ስለ አልኮል መጠጥ ሽያጭና ማስታወቂያ ይህንን ይላል። ማንኛውም የአልኮል መጠጥ ከ21 ዓመት በታች ለሆኑ ሰዎች መሸጥ የተከለከለ ነው። የአልኮል ይዘቱ ከ10 በመቶ በታች የሆነ የአልኮል በብሮድካስት አማካኝነት ማስታወቅ አይቻልም። የአልኮል መጠጥን ከሎተሪ ጣር ጋር በማንኛውም መንገድ በማያያዝ የሚደረግ የማስታወቅ ስራ ተግባር የተከለከለ ነው። ማንኛውም የአልኮል ይዘቱ ከ10% በላይ የሆነ የአልኮል አምራች፣ አስመጪ ወይም አከፋፋይ የህዝብና የመንግስት በዓላት ላይ፣ ስብሰባ፣ የንግድ ትርኢት፣ የስፖርት ውድድርን፣ የትምህርት ቤት ዝግጅትና ሌሎች ወጣቶች የሚሳተፉበትን ኩነት በቀጥታም ሆነ በተዘዋዋሪ ስፖንሰር ማድረግ አይችልም። ከዚህ በተጨማሪም ትንባሆና ተያያዥ ምርቶችን በተመለከተም አዋጁ የሚከተሉትን ክልከላዎች ደንግጓል። የኤሌክትሮኒክ ኒኮቲን መስጫ መሳሪያ ወይም ሌላ ከሲጋራ ጋር ተመሳሳይ የሆነ የቴክኖሎጂ ምርት ወደ ሀገር ውስጥ ለንግድ ዓላማ ማስገባት፣ ማምረት፣ ማከፋፈል፣ ለሽያጭ ማቅረብ ወይም መሸጥ የተከለከለ ነው። ማንኛውም ሰው ከበር መልስ ባለ ለህዝብ ክፍት በሆነ ማንኛውም ቦታ፣ ከበር መልስ ባለ ማንኛውም የስራ ቦታ፣ በሁሉም የህዝብ መጓጓዣና በጋራ መኖሪያ ቤት፣ ማንኛውም የጋራ መገልገያ ቦታ ላይ ማጨስ ወይም ትንባሆን መጠቀም የተከለከለ ነው። ማጨስ ወይም ትንባሆን መጠቀም በተከለከለባቸው ከበር መልስ ባሉ ለህዝብ ክፍት በሆኑ ቦታዎች እና የስራ ቦታዎች በ10 ሜትር ዙሪያ ውስጥ ባለ መግቢያ በር፣ መስኮት ወይም አየር ወደ ውስጥ ሊያስገባ በሚችል ሌላ ቦታ ውስጥ ማጨስ የተከለከለ ነው። እድሜው ከ21 ዓመት በታች ለሆነ ሰው የትንባሆ ምርትን መሸጥ ወይም ከ21 ዓመት በታች የሆነ ሰው እንዲሸጥ ማድረግ የተከለከለ ነው። በችርቻሮ ሱቆች ውስጥ ትንባሆ መቀመጥ ወይም መደርደር ያለበት ሸማቹ በቀጥታ በእጁ ሊያነሳው ወይም በአይኑ ሊመለከተው በማይችልበት ሁኔታ መሆን አለበት። የትንባሆ ምርት የጤና ማስጠንቀቂያ መስፈርቶችን የሚመለከተው አንቀጽ 57 ንዑስ አንቀጽ ቁጥር 1 እስከ 3 ይህ አዋጅ ከጸደቀ ከ12 ወራቶች በኋላ ተፈጻሚ ይሆናል ይላል። የብሔር ግጭት በማስነሳት የተጠረጠረው የቀድሞው የሐዋሳ ከንቲባ በክልል ደረጃ የቢሮ ኃላፊ ሆኖ ተሾመ። አቶ ቴዎድሮስ ገቢባ የቀድሞው የሐዋሳ ከንቲባ ሲሆኑ ከሰኔ 4/2010 ዓ.ም ጀምሮ በሐዋሳ ከተማ በሲዳማና ወላይታ ተወላጆች መካከል የተፈጠረውን አሰቃቂ ግጭት በማስተባበር ወንጀል ተጠርጥረው የእስር ማዘዣ ተቆርጦባቸው እንደነበር ይታወቃል። ይሁን እንጂ አቶ ስዩም ተሾመ ገጽ ላይ ባገኘነው መረጃ መሰረት የፍርድ ቤት ውሳኔ ከምን እንደደረሰ የሚታወቅ ነገር የሌለ ሲሆን በቅርቡ የሲዳማና ወላይታ ዞን አመራሮች እርቀ ሰላም ለማውረድ ጥረት በማድረግ ላይ እንደነበሩም ይታወሳል። በዚህም መሰረት ቅድሚያ በሐዋሳ እንዲሁም በኋላ ላይ በወላይታ የሁለቱ ዞን አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በተገኙበት እርቀ ሰላም መፈጸሙ ይታወቃል።
ጦማሪው ስዩም ተሾመ ይህንን ድርጊት ከፍትህ በፊት እርቅን ማስቀደም በማለት የገለጸው ሲሆን ከሰሞኑም አቶ ቴዎድሮስ ገቢዋ በደቡብ ክልል የሰራተኛና ማህበራዊ ጉዳይ ቢሮ ምክትልና የአስተዳደርና ፋይናንስ ቢሮ ኃላፊ ተደርገው እንደተሾሙ በግል ገጹ ላይ አስፍሯል። የአማራ ብሔራዊ ንቅናቄ የጠቅላይ ሚኒስትር አብይ ወሰንና የማንነት ኮሚሽን አባላት ምርጫን ተቃወመ። የኢፌድሪ የህዝብ ተወካዮች ምክር ቤት የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አባልነት የቀረቡ 40 እጩ አባላትን ሹመት በ22 ተቃውሞና በ4 ድምጽ ተአቅቦ በአብላጫ ድምጽ ሰሞኑን ማጽደቁ የሚታወቅ ሲሆን የአስተዳደር ወሰንና የማንነት ጉዳዮች ኮሚሽን አባላት በኢትዮጵያ የግጭት መንስኤ የሆኑ የወሰንና የማንነት ጉዳዮችን በማጥናት ለጠቅላይ ሚኒስትሩ ለፌዴሬሽንና ለተወካዮች ምክር ቤት ምክረ ሐሳብ ያቀርባሉ ተብሎ ይጠበቃል። የአባላቱ ማንነት ይፋ ከተደረገ በኋላ አንዳንድ ወገኖች በተለይም ፖለቲከኞች በአባልነት መካተታቸውን አግባብ እንዳልሆነ በመግለጽ ተቃውሟቸውን በመግለጽ ላይ ይገኛሉ። በፓርቲ ደረጃ የአማራ ብሔራዊ ንቅናቄም የሚከተለውን መግለጫ አውጥቷል። የአስተዳደርና የማንነት ጉዳዮች ኮሚሽን ይቋቋማል ከተባለበት ጊዜ ጀምሮ ኮሚሽኑ ህገ መንግስታዊ ለውጥ ለማምጣት የሚያስችሉ መደላድሎችን ሊፈጥር ይችል ይሆናል በሚል ተስፋ የአማራ ብሔራዊ ንቅናቄ አብን የኮሚሽኑን መቋቋም በበጎ ሲመለከተው ቆይቷል። ንቅናቄያችን በህዝቡ ዘንድ ከፍተኛ ተስፋ የተጣለበትንና አገራችን ኢትዮጵያና ህዝቦቿ ለከፍተኛ ፖለቲካዊ ቀውስ የዳረገውን ህገ መንግስታዊ ስርዓት ለመቀየር ምቹ ሁኔታዎችንና መደላድል ይፈጥራል፣ የመፍትሄ አቅጣጫዎችን ያመላክታል ተብሎ እምነት የተጣለበት የአስተዳደርና የማንነት ጉዳዮች ኮሚሽን አባላት ምርጫ ሁሉም የህብረተሰብ ክፍሎች የተውጣጣና ሚዛናዊ ስብጥር ያለው በሙያቸውና በስነ ምግባራቸው የተመሰገኑ ያለፈ ፖለቲካዊ ታሪካቸው ከጉድፍ ነጻ የሆኑ ኢትዮጵያውያን መሆን አለባቸው ብሎ ያምናል። ይሁንና የተቋቋመው የአስተዳደርና የማንነት ጉዳዮች ኮሚሽን አባላት ምርጫ አባላቶች የተመረጡበት መመዘኛ ለህዝብ ግልጽ ካለመደረጉም በላይ የተመረጡት የኮሚሽኑ አባላት ስብጥር ያልተመጣጠነና ሚዛናዊነት የጎደለው ብዙዎቹ በኮሚሽኑ ውስጥ የተካተቱ ግለሰቦች የኋላ ታሪክ በአማራ ህዝብ ህሊና ውስጥ በበጎ የማይታወሱ የአማራን ህዝብ ለከፍተኛ ጥቃት የዳረገውን ህገ መንግስታዊ ስርዓት የቀረጹና ስራ ላይ ያዋሉ ናቸው ብሏል። አያይዞም በእጃቸው ስራ የአማራን ህዝብ ህልውና አደጋ ላይ የጣሉና ህዝባችንን ህልቆ መሳፍርት ለሌለው ግፍ የዳረገውን ህገ መንግስታዊ ስርዓት በመቅረጽና ስራ ላይ በማዋል ሂደት ዋነኛ የነበሩ ግለሰቦች የተካተቱበት ኮሚሽን ሆኖ ስላገኘ ነው የአማራ ብሔራዊ ንቅናቄ አብን በኮሚሽኑ አባላት ስብስብ ላይ እምነት የሚጥልበትና የአማራን ህዝብ ጥቅም የሚያስጠብቅ ሆኖ አላገኘውም ብሏል። አብን አገራችን ኢትዮጵያና ህዝቦቿን በማያቋርጥ ግጭት ውስጥ የከተተውን ስርዓት የፈጠሩ ግለሰቦች ችግሩን ይፈታሉ የሚል እምነትም የለውም ብለዋል። ስለሆነም መንግስት የአስተዳደርና የማንነት ጉዳዮች ኮሚሽን አባላት ምርጫን ለህዝብ ግልጽ በሚደረጉ መመዘኛዎች ላይ ተመስርቶ ከሁሉም የህብረተሰብ ክፍሎች የተውጣጣና ሚዛናዊ ስብጥር ያለው በሙያቸውና በስነ ምግባራቸው የተመሰገኑ ያለፈ ፖለቲካዊ ታሪካቸው ባልጎደፈ ኢትዮጵያውያን እንዲደራጅ ወይም የማስተካከያ እርምጃዎች እንዲደረግበት የአማራ ብሔራዊ ንቅናቄ ጥሪውን ያቀርባል ብለዋል። 10 የጉበት በሽታ ምልክቶች በዳንኤል አማረ ከኢትዮ ጤና ገጽ ላይ ያገኘ ነው። ጤናማ የሆነ ህይወት ለመምራት ጉበት በጣም አስፈላጊ የሰውነት ክፍል ነው። የጉበት የመጀመሪያ ተግባሩ የተመገበውን ምግብ በመሰባበር የተለያዩ ንጥረ ነገሮችን ማውጣትና የምግብ መፈጨትን ማገዝ ነው። ለጉበታችን ጤንነት እንድንጨነቅና እንድንጠነቀቅለት የሚያደርግ በርካታ የሆኑ ተግባሮችን ስራዎችን ጉበታችን በመወጣቱ ነው። የሚከተሉት ትኩረት ሊሰጣቸው የሚገቡ የጉበት ጉዳት ምልክቶች ናቸው። አንደኛ፣ የቆዳ ቀለም መቀየር ወይም መለወጥ። በአይናችን ልናየው የምንችለውን የጉበት ጉዳት በሽታ ምልክት የቆዳ ቀለም መለወጥ አንዱ ነው። የቆዳው ቀለም ቢጫ ወይም የገረጣ የፈዘዘ የሆነ ከመጣ ጉበቶ በትክክል ስራውን እየተወጣ አይደለም ማለት ነው። ስለዚህም እርዳታ ያስፈልግዎታል ማለት ነው። ይህ የቆዳችን ቀለም ወደ ቢጫነት መቀየር ዋነኛ ምክንያት ጉበታችን መርዛማ ነገር ወይም ቶክሲንስ ስለማይለቅ ሲሆን፣ የዚህ መርዛማ ነገር አለመልቀቅ በቆዳዎች አካባቢ እንዲጠራቀም ያደርጋል። የዚህ መርዛማ ነገር አለመልቀቅ ቢሊሩቢን በቆዳዎች አካባቢ እንዲጠራቀም ያደርጋል። ሁለተኛ፣ የሆድ ህመም። ጉበታችን የሚገኘው በጎድን አጥንታችን አካባቢ ሲሆን የጉበታችን ጤናማ አለመሆን በሆዳችንና በጎድን አጥንታችን አካባቢ ከፍተኛ የህመም ስሜት ይፈጥራል። ሶስተኛ፣ በተደጋጋሚ ማግሳት። በሆድ አንጀት በአየር መነፋት ምክንያት በተደጋጋሚ በግሳት የሚሰቃዩ ከሆነ ጉበታችን ምግብን ለመፍጨት የሚሆን ኢንዛይም ማምረት ተስኖታል ማለት ነው። በተጨማሪም የምግብ መፈጨት ስርዓታችን በጉበት ችግር ምክንያት ይታወካል። አራተኛ፣ የድካም ስሜት መሰማት። ጉበት ምግብን በሚሰባብርበት እንዲፈጭ በሚያደርግበት ጊዜ በየቀኑ ስራችን ለመስራት የሚጠቅም ኃይል ጉልበት እንድናገኝ ያደርጋል። በቀላሉ የምንደክም ከሆነ የጉልበት ማጣት ምልክት ነው። ይህም ጉበታችን ስራውን በትክክል አለመወጣቱን ያሳያል። አምስተኛ፣ የሽንት ቀለም መለወጥ። ጉበታችን መጎዳት በሚጀምርበት ጊዜ የሽንታችን ቀለም ጠቆር ወዳለ ቢጫ ይቀየራል። አንዳንዴም ወደ ደም ቀለም ሊወስደው ይችላል። አንዳንድ ሰዎች ይህ ቀለም ለውጥ ከፈሳሽ እጥረት እንደመጣ ያስባሉ። በቂ ውሃ ጠጥተው ይህ ቀለም ለውጥ ከተከሰተ የኩላሊት ጤና ታውቋል ማለት ነው። ስድስተኛ፣ የቆዳ ማሳከክ። የጉበት በሽታ ማሳያ ከሆኑት አንዱ የቆዳ ማሳከክ ነው። በቆዳዩ ላይ የሚያሳከክ ቦታ ካለና ከቀን ወደ ቀን እየተባባሰ ከመጣ የጉበት ችግር ምልክት ነው። ሰባተኛ፣ ማቅለሽለሽ።
የምግብ አለመፈጨትና የአሲድ አለመመጣጠን የጉበት ጉዳት ምልክቶች ናቸው። የምግብ አለመፈጨትና ማቅለሽለሽ የአመጋገብ ሁኔታዎችን በመቀየር የማይስተካከል ከሆነ የጉበት ችግር ምልክት ነው። ስምንተኛ፣ የክብደት መቀነስ። ድንገተኛ የሆነ የክብደት መቀነስ እንደ ጉበት ችግር ሊታይ ይችላል። ሳይፈልጉ ክብደት የሚቀንሱ ከሆነ የምግብ ፍላጎት መቀነስ ሊሆን ይችላል። ይህም የሚሆነው ጉበታችን ደካማ ስለሚሆን ቀጭንና የተጎዳ ሰው እንድንሆን ያደርገናል። ዘጠነኛ፣ ፈሳሽን መያዝ። በተለያዩ የሰውነት ክፍሎች ላይ ፈሳሾች መቋጠር መያዝ በተለይም በግራ አካባቢ የደካማ ጉበት ምልክት ነው። ይህ ሁኔታ ኢዴማ ይባላል፣ እብጠት ይመስላል። ይህ እብጠት በጉልበት እጅና እግር ጣቶች አካባቢ ይከሰታል። ያበጡትን ጣቶች ስንጫናቸው ጊዜ ለጥቂት ሰከንዶች ወደ ውስጥ ገብተው ጎድጉደው ይቀራሉ። አስረኛ፣ የአይነ ምድር ቀለም መቀየር። የአይነ ምድር ቀለም መቀየር አንድ የጉበት ምልክት ችግር ነው። ትንሽ ደም ከአይነ ምድር ጋር ተቀላቅሎ የሚወጣ ከሆነ በፍጥነት ወደ ጤና ተቋም መሄድ አለብን። ሌላው ከአይነ ምድር ጋር በተያያዘ የጉበት ችግር ምልክት የሆድ ድርቀት ነው። መልካም ጤንነት። ለመረጃው ኢትዮ ጤናንና አዘጋጁን ዳንኤል አማረን እናመሰግናለን። ውድ የኢትዮ ታይምስ ተከታታዮቻችን፣ ለዛሬ ያዘጋጀንላችሁ የዕለቱ አበይት ዜናዎችና ጠቃሚ መረጃ የተከታተላችሁ ይመስላል። ነገ በሌላ መሰናዶ እስከምንገናኝ ድረስ ጤና ይስጥልን።